ተመልካቾቼ እንዴት ናችሁ? እንኳን አደረሳችሁ። እንኳን ለ2015 ዓመተ ምህረት በሰላም አብሮ አደረሰን። ልክ የዛሬ አመት ነበረ የመጀመሪያ ቪዲዮአችንን የሰራነው። ለመሞከር ያህል ነበር የጀመርነው። እናም ጥሩ ሆኖ እናንተም አበረታታችሁኝ፣ ጥሩ አስተያየት እየሰጣችሁኝ፣ ቪዲዮቼንም እያያችሁ ስለአበረታታችሁኝ ይኸው አንድ አመት ሞልቶናል። እግዚአብሔር የተመሰገነ ይሁን። በቀጣይም ደግሞ የተሻለ ብዙ ስራዎችን ብዙ ተሞክሮዎችን አብረን እንካፈላለን እንጋራለን ብዬ አስባለሁ። በዓልን ጊዜ እንደዚህ እያሳለፍን ነው። በእርግጥ ዛሬ የበዓል ቀን አይደለም፣ ይህን ቪዲዮ የቀረጽ ነው የበዓል ማግስት ነው። ብዙ ጊዜ ቤተሰብ ጥየቃ እንሄዳለን። የበዓል ቀን በማግስቱ ነው እኛ ሰብሰብ ብለን እዚህ ቡና ፍልተን በዓላችንን የምናከብረው ሁሌም በበዓል ማግስት ነው እና ዛሬ ያንን ነው እንኳን አደረሳችሁ ለማለት ነው የመጣ ነው። ምክንያቱም አንድ አመታችንንም ለማክበር ነው በዛው እና ስለነበረን ቆይታ እኔ በጣም ደስተኛ ነኝ። ከነበርኩበት ስጀምር ከነበረበት የተሻለ ኤክስፒሪየንስ የተሻለ መስራት ያለው ብዬ አስባለሁ እና ለዚህም ደግሞ ስለምታዩኝ ስለምታበረታቱኝ ከልብ አመሰግናለሁ። ቀጣይም ደግሞ እግዚአብሔር ቢፈቅድ እና ብንኖር ጥሩ ስራዎችን አብረን እንሰራለን አብረን እንቆያለን ብዬ አስባለሁ። እንኳን አደረሳችሁ። ደግሞ ጣፋጭ ቸኮሌት ኬክ ሰርቻለሁ። መጥበሻ ላይ ውሃ ሙቄ ጎድጓዳውን ሳህን ላዩ ላይ አድርጌ ቸኮሌቱን እየሰባበርኩኝ ቀስ እያልኩ አቀልጠዋለሁኝ። በሙቀቱ ብቻ እያማሰልኩ እንዲቀልጥ አደርገዋለሁኝ። ኬኩን ስጋግር ያላሳየኋችሁ ቪዲዮ እንዳይረዝምብኝ ነው። በሌላ ጊዜ እኔ እንዴት እንደሰራሁት አብረን እናያለን። ቸኮሌቱ ይህን ያህል ከቀለጠ አወርደዋለሁ፣ ይበቃዋል። ለኬኩ ደግሞ ሲራፕ ሰርቻለሁ። ለስላሳ ስፖንጅ ኬክ እንዲሆን አንድ የሻይ ብርጭቆ ውሃ፣ አንድ ማንኪያ ስኳር እና ቀረፋ ግማሽ ሎሚ አንድ ላይ አፍልቼ ነው አቀዝቅዤ። ከዛ ኬኩን ደግሞ በሹካ ወጋ ወጋ አረገዋለሁኝ። ስጨምርበት ሲራፑን እንዲመጣው በደንብ እንዲደርሰው ቀስ እያልኩኝ በሹካ ወጋ ወጋ አረገውና በደንብ አፈስበታለሁ። እንዲዳረስ ልስልስ ያለ እንዲሆን ሲበላ ደረቅ እንዳይሆን በደንብ አፈስበታለሁ። ጣፋጭ ነው፣ ሲራፑም በጣም ጤናማ ነው፣ ቆንጆ ነው። ኬኩ ተጋግሮ በደንብ ከቀዘቀዘ በኋላ ነው ይህንን ፈሳሽ የማደርግበት ወይንም ሲራፑን የማደርግበት። በደንብ ሲቀዘቅዝ ምጥጥ ነው የሚያደርገው እና እንደምንፈልገው አይነት ከኬክ ቤት እንደምንገዛው አይነት ለስላሳ ስፖንጅ የሆነ ኬክ እናገኛለን። ከዛ በኋላ ሲበላ የማይጠነክር ልስልስ እያለ በቃ የእውነት እንደሚገዛው አይነት ቆንጆ ኬክ ነው የሚሆነው። ከዛም ያቀለጥኩትን ቸኮሌት ቀበዋለሁኝ። ቸኮሌቱ ቀልጦ መቆየት የለበትም፣ ተመልሶ ይደርቃል። ትኩስ እንዳለ ወዲያው እንደቀለጠ ነው መቀባት ያለበት። በደንብ እያዳረስኩኝ መልክ እንዲኖረው ቆንጆ እንዲሆን አድርጌ እቀባዋለሁኝ።
በመጨረሻም እንደዚህ ያሳመረችን ቆንጆ የበዓል ቀሚስ የሰራችልን ሰላም ክሎዚንግ ናት። በባለፈው ቪዲዮ ላይ አሳይቻችሁ ነበር። አድራሻዋንም ከስር አስቀምጥላችኋለሁ። ኢንስታግራም ላይ ታገኟታላችሁ። በጣም ነው የምናመሰግነው። በጣም ቆንጆ ቀሚስ ነው። እስከ ቪዲዮ መጨረሻ ስለተከታተላችሁን ከልብ እናመሰግናለን። መልካም አዲስ ዓመት። በድጋሚ ሰብስክራይብ፣ ላይክ ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።